ጤና ይስጥልኝ እንዴት ናችሁላችሁም እንኳን በሰላም መጣችሁላለው ዛሬ ስለ ኦንላይን ጆብ ነው የምናወራው ማለት ነው ኦንላይን ጆብ እውነት ኢትዮጵያ ውስጥ መስራት ይቻላል ወይ ይሄ ነገር አብዛኛው ሰው አያምነውም ኢትዮጵያ ውስጥ እውነት ኦንላይን ጆብ ሰርቶ ገንዘብ ማግኘት ይቻላል ወይ ሚለውን የምናወራው ይሆናል ማኑ ዛሬ ሙሉ ያለውን ነገር በሙሉ ላሳያችሁ ሞክራለሁ በትንሹም ቢሆን በፍጥነት ለመጨረስ ሞክራለሁ ማለት ነው ኦንላይን ጆብ ለመስራት እንግዲህ መጀመሪያ የሚያስፈልገው ያው ይታወቃል ኢንተርኔት ነው በዚህ ጊዜ ቴሌ በጣም ጥሩ ነገር ነው ያደረገው ለኢትዮጵያውያን በሙሉ በቅናሽ ዋይፋይ በቃ ሁሉም ሰው ማስገባት በሚችልበት መልኩ ቅናሽ ሆኗል ማለት ዋይፋይ 250 ብር በወር ክፍያ ድረስ ዋይፋይ ቤታችን ልናገኝ እንችላለን ማለት ነው አስቡ 250 በወር ማለት እንግዲህ ወይ በካርድ የምትጨርሰው ገንዘብ ነው ወይ ሳምቲንግ በጣም ትንሽ ገንዘብ ነው ማለት ነው ሁሉም ሰው ዋይፋይ ማስገባት የሚችልበት ደረጃ ላይ ቴሌ በጣም ጥሩ ነገር አምጥቶ ዋይፋይ እንድታስገቡ አበረታታለሁ ኦንላይን ጆብ የመስራት ሐሳቡ ካላችሁ ዘን ዋይፋይ ካለ የሚያስፈልገው እንግዲህ ብዙ ሰው ኢትዮጵያ ውስጥ ኦንላይን ጆብ ሰርቶ ገንዘብ ማግኘት ይቻላል ብሎ ያስባል ምክንያቱም ለምንድነው ብዙ ተሸውደናል ይመስለኛል ከዚህ በፊት ብዙ ልጆች ያመጡና የሆነ ይሄ ማኒ ኤክስ ዋይ ዜድ የሚባል ነገር ያመጡና ከዛ ሰዎች ይሞክሩትና ሳይት ፌክ ነው ከዛ ብዙ ፌክ ስትሸወድ ከዛ በኋላ አራኒ ሁለተኛ አልሞከርም ይሄ ጊዜን የሚገል ነው እንጂ ገንዘብ ማግኘበት የሚገኝበት እንትን አይደለም ብሎ ብዙ ሰው ተስፋ የመቁረጥና የመቶ ኦንላይን ጆብንም ያለ ማመን ነገር ነው ማለት ኢትዮጵያ ላይ እየታየ ያለው ግን በተጨባጭነት ኦንላይን ጆብ ላይ ሰርተን ገንዘብ ማስላክ እንግዲህ ኦንላይን ጆቦች የተለያዩ ፕላትፎርሞች አሉ አሁን ለምሳሌ በጣም ብዙ ናቸው እነዚህ አሁን በፔፓል የሚከፍሉ ኦንላይን ጆቦች አሉ በመቀጠል ደግሞ በፓዮኒር የሚከፍሉ ኦንላይን ጆቦች አሉ እንግዲህ ኢትዮጵያ ውስጥ ከዛሬ ችግር የነበረው በፔፓል የሚከፍሉ 99% ኦንላይን ጆቦች የሚከፍሉ በፔፓል ነው ባይዘይ ማለት ነው 40% የሚሆኑ ኦንላይን ጆቦች ደግሞ የሚከፍሉት በ 40% የሚሆኑ ኦንላይን ጆቦች ደግሞ የሚከፍሉት በፓዮኒር ነው ኢትዮጵያ ውስጥ በሁለቱም መስራት ይቻላል ባይዘይ ፔፓልም ቨሪፋይድ ፔፓል አካውንት ኢትዮጵያ ውስጥ ሊኖረን ይችላል ሲስተሙ ከገባን ማለት ነው ፓዮኒር ደግሞ ጥሩ እድል ለሁሉም ኢትዮጵያውያኖች ይዞ የመጣ አካውንት ነው ከዚህ በፊት ምንም ዝግ ነበር ኢትዮጵያ ውስጥ ምንም አይነት ኦንላይን ጆብ መስራት አይቻልም ዌስተርን ዩኒየን ብቻ ነበረን ዌስተርን ዩኒየን ደግሞ 2% እንኳን አይሆንም በዌስተርን ዩኒየን የሚከፍሉ ኦንላይን ጆቦች 1.5 ነው ይሰጣሉ ለራሴ ዌስተርን ዩኒየን በጣም ትንሽ ኦንላይን ጆቦች ናቸው በሱ የሚከፍሉት ማለት ነው ፓዮኒር 40% ብያለሁ ፔፓል 99% ብያለሁ በፔፓል ካላችሁ ቨሪፋይድ ፔፓል አካውንት ካላችሁ ኦንላይን ጆብ ለእናንተ በጣም ቀላል በቀላሉ መስራት የምትችሉት በጣም ብዙ ቀላል ኦንላይን ጆቦችን መስራት ትችላላችሁ ማለት ነው ማለት እንትን ዩቲዩብ ሰብስክራይብ ያረጋችሁ የሶን ፌስቡክ ፔጅ ላይክ ያረጋችሁ የሚከፍሉ ብዙ ኦንላይን ጆቦች አሉ እነሱን ለመስራት ትችላላችሁ በፔፓል ቨሪፋይድ ፔፓል አካውንት ካላችሁ ማለት ነው እንግዲህ ቨሪፋይድ ፔፓል አካውንት እንዲኖራችሁ ፕሮሰስ አለው እሱን እኔ ምነግራችሁ ይሆናል ፓዮኒር ግን ለሁሉም ጥሩ እድል ይዞ የመጣ በጣም ጥሩ አካውንት ነው በፓዮኒር 40% ኦንላይን ጆቦች ይከፍላሉ ብያለሁ ፓዮኒር አካውንት እንግዲህ የሚጠቅማችሁ እንደ ባንክ አካውንት ነው ወልጫ ጋር የሰራችሁት ኦንላይን ጆብ ከሰራችሁ ማለት ገንዘባችሁን ቀጥታ ወደ ፓዮኒር ነው የሚልኩላችሁ ኦንላይን ጆቦች ግን መጀመሪያ ፔመንት ሜተዳቸውን ቼክ ማድረግ አለባችሁ በፓዮኒር ነው የሚከፍሉ በፔፓል ሚሊዮን ቼክ ታረጋላችሁ ሰርች ስታረጉም ኦንላይን ጆብ ዛት ፔይስ ስሩ ፓዮኒር ብላችሁ ነው እነዚህን
በፓዮኒር የሚከፍሉትን ትፈልጉና ከሰራችሁ በኋላ እዛ ላይ ገንዘብ ስታገኙ ያንን ገንዘብ ወደ ፓዮኒር ይልኩላችኋል። ከፓዮኒር ቀጥታ ወደ ኢትዮጵያ ባንክ መላክ ትችላላችሁ ማለት ነው። ወደ ኢትዮጵያ ባንክ ከፈለጋችሁ በኤቲኤም መውሰድ ትችላላችሁ፣ ማስተር ካርድ አስልካችሁ። ካልሆነ ደግሞ ካሹን ብቻ ማስላክ ትችላላችሁ ማለት ነው። ሶ እንግዲህ ፓዮኒር ዛሬ በፓዮኒር የሚከፍሉትን ፓዮኒር ምንም ቨሪፋይድ ምናምን አያስፈልግም። እዚህ ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩን። ሂዳችሁ ብቻ ከፍታችሁ ፓዮኒር አካውንት ከዛ ኦንላይን ጆፖችን መስራት ነው። እዚህ ከኦንላይን ጆፖችን ለምሳሌ አንድ እንውሰድ። ዛሬ ፋይቨር ልውሰድ እስቲ። ፋይቨር ኦኬ። ፋይቨር እንደምታውቁት በጣም ጂኒየን የታወቀ ምርጥ እንትን ነው ማለት ነው ፋይቨር ራሱ። ኦኬ ሶ ለምሳሌ ከኦንላይን ጆፖች ፋይቨርን ለመውሰድ ነው ማለት ነው ዛሬ። ብዙ ቢኖሩም በፓዮኒር የሚከፍሉ አሁን ለምሳሌ እዚህ ጋር እነዚህ በሙሉ በፓዮኒር የሚከፍሉ ናቸው። በፔፓል ካልን ደግሞ እነዚህ በሙሉ በፔፓል በጣም ብዙ ናቸው። በፔፓል አሪፍ የሚገኙ በፔፓል ነው። ዛሬ ያው በፓዮኒር የሚከፍሉት ነው ማሳያችሁ። ከነሱ ውስጥ ለምሳሌ እስቲ ፋይቨር ውስጥ እንግባ። ፋይቨር ያው የታወቀ ብራንድ ነው፣ ምንም የሚያጠራጥር ነገር የለውም። እዚህ ወርልድ ላይ የታወቀ እንትን ነው፣ ኦንላይን ጆብ ነው ማለት ነው። ሶ ፋይቨር ላይ ጊግ ነው፣ እንደዚህ ነው የምናዘጋጀው። ጊግ ካዘጋጀን በኋላ ባለን ችሎታ መሰረት መስራት እንችላለን ማለት ፎቶሾፕ ከሆነ ትራንስሌሽን ከሆነ ብዙ ነገር መስራት እንችላለን። አሁን ለምሳሌ እዚህ ጋር ኢትዮጵያኖች የሚሰሩ አሉ፣ በጣም ብዙ አሉ። ዝም ብዬ ኢትዮጵያ ብዬ ብጽፍ ኦኬ ኢትዮጵያ ብዬ ብጽፍ እነዚህ ሁላ አሉ ማለት ነው ፋይቨር ላይ የሚሰሩ እንደምታዩት። ሶ ባላችሁ ችሎታ እዚህ ላይ ተሰሩና እስቲ ለምሳሌ እኔን ኢርኒንግ ስንት እንደሆነ እኔና ኦኬ ስዊች ቱ ሴሊንግ። ሶ እዚህ ውስጥ ከሰራችሁ በኋላ ቀጥታ ከዚህ ወደ እንትን ነው የምትልኩት፣ ወደ ፓዮኒር ነው የምትልኩት ያገኛችሁን ገንዘብ። እስቲ ስዊች ቱ ሴሊንግ ከዛ ኢርኒንግ ውስጥ እንግባና እነዚህ እኔ ያገኘሁት ነው ማለት $20 ነው። ይሄን መላክ እችላለሁ ቀጥታ በፓዮኒር። እዚህ ጋር ፔፓል ምልክት አለ የሚያስመርጠኝ፣ እዚህ ጋር ደግሞ ፓዮኒር በባንክ መላክ እችላለሁ። ግን አሁን እኔ ወደ ፓዮኒር አላኩትም። ለምንድን ነው $30 እስኪሆን ነው የምጠብቀው። $30 ከሞላ በኋላ ፋይቨር ሪቪኒው ካርድን ማዘዝ ፈልጋለሁ። ለምን ፋይቨር ሪቪኒው ካርድ ማስተር ካርድ ነው፣ ጠቃሚ ማስተር ካርድ ነው። እሱ ማስተር ካርድ ካገኘሁኝ ፔፓልን ቬሪፋይ አድርጌ ኢትዮጵያ ውስጥ ሆኜ ፔፓል መጠቀም እችላለሁ ማለት ነው። ሶ ፋይቨርን መጠቀም ትችላላችሁ። ሌላም ኦንላይን ጆቦች አንድ ልጨምርላችሁ መሰለኝ ለዛሬ ሞደውን እስቲ አንድ ምንድነው ባይዘ እዚህ ጋር ማይክሮ ወርከርስ የሚባል አለ። ስለ ማይክሮ ወርከርስ እንኳን ሰፊ እንትን ነው የሚፈልገው። ማይክሮ ወርከርስን እንዳትሞክሩት ባካችሁ። ለምን የታወቀ ነው፣ ብራንድ ነው፣ ለረጅም ጊዜ ሰርቷል። ግን ገንዘብ መስጠት አይፈልጉም፣ አይሰጧችሁም። ኤግዛክትሊ አይሰጧችሁም ማለት ነው። ትሰራላችሁ ስንት $25 ሲደርስ ያውን $25 አለ ማይክሮ ወርከርስ ውስጥ ግን አይሰጧችሁም። ግን ኦኬ ከሱ በቃ ማይክሮ ወርከርስ እንዳትሞክሩት። በመቀጠል አንድ ብያለሁ፣ አንድ ከመወደው ኦንላይን ጆብ ውስጥ ይኸው እዚህ ጋር እሺ አፕወርክ አለ። አፕወርክ መሞከር ትችላላችሁ። አፕወርክ በጣም በጣም ጥሩ ብራንድ የሆነ አንዴ ራሳችሁን እያሳደጋችሁ ከሄዳችሁ እዛ ሶ አፕወርክን የሚያክለው የለም። ከፋይቨር የበለጠ ራሱ አፕወርክ ሪሊ ብራንድ ነው፣ በቃ ምርጥ ነው። ለምን ፋይቨር ውስጥ በጣም ክራውድድ ነው። ለየት ማለት አለባችሁ፣ መውጣት አለባችሁ። ካልሆነ 3 ወር 2 ወር ምንም ነገር ሳሰሩ ልትቆዩ ትችላላችሁ ፋይቨር ውስጥ ማለት ነው። ለምን ሁሉም ሰው እዛ ነው በቃ እንዳለ የሚሰራው፣ ህንዶችም ፊሊፒንሶችም
ጊጎችን ራሱ ብታዩ በጣም በትንሽ እንትን የሚሰሩት ፋይቨር ላይ ግን አፕወርክ በጣም ብራንድ ነው። ገና አዲሱ ናችሁ ስትገቡ ኮኔክት ይሰጣችኋል አፕላይ ማድረግ የምትችሉበት። ያኔ አዲሱ ናችሁ ጥሩ እንትን ነው ማለት ነው። ለምን አፕወርክ አፕላይ ለማድረግ ራሱ ከፍላችሁ ነው፣ ኮኔክት ከፍላችሁ ነው ማለት ነው አፕላይ የምታደርጉት። ውድድሩ አነስ ያለ ነው። ስኬታማ ከሆናችሁ እኔ አፕላይ ሳደርግ ከአንድ ወር በኋላ ነበረ የተቀበለኝ አፕወርክ እና አፕወርክን ሞክሩት። በጣም አሪፍ አንድ ሪኮመንድ ማረጋችሁ እሱ ነው። ፋይቨር አድርጌያለሁ፣ ይሄን አድርጌያለሁ። አፕወርክ ኦኬ። አንድም ልጨምርላችሁ ሌላ ኦንላይን ጆብ በፓዮኒር የሚከፍል ኦኬ ካም ቴስተር ዩ ቴስት if you are using PayPal for payment, please check get paid page for any financial account. Okay, በፔፓል we have new policy ነው የሚለው አይመለከትም ምንም ለጊዜው። ሶሻል ሚዲያ ካምፔን ብዙ ነገር መስራት እንችላለን ባላችሁ ችሎታ መሰረት። ዩቴስት በጣም ሞደው እንደና አፕወርክ እንደና ፋይቨር አይደለም። ዩቴስት ያው ቴስት ነው የምታረጉት፣ ዌብሳይቶችን አፕሊኬሽኖችን ቴስት የምታረጉበት ነው ማለት ነው። እንደነሱ አይደለም። አንድ ስፔሲፊክ ነው በቃ ስራችሁ ጊግ ለጥፋችሁ ባላችሁ ችሎታ ምናምን ሳይሆን እንትን ነው አፕሊኬሽኖቹ ዌብሳይቶችን ቴስት ታረጋላችሁ። እዚህም ራሳችሁን እያሳደጋችሁ ከፍ እያረጋችሁ መሄድ ትችላላችሁ። ለምን እዚህ ጋር እንትኖች አሉ፣ ትምህርት ይሰጧችኋል። እንደምታዩት 1 2 3 እያለ እዚህ ጋር እየተማራችሁ ፈተና እየተፈተናችሁ ራሳችሁን እያሳደጋችሁ እንትን ማለት ትችላላችሁ ማለት ነው። ለምሳሌ ፔመንት ስንት አግኝቻለሁ ብዬ ቼክ ብናረግ ከዩቴስት ምን ያረጋል ሎኬሽን ኦኬ ከዩቴስት $50 እንዳገኘው ነው። እዚህ ጋር ላይፍ ታይም ኤርኒንግ $50 ይላል። ዩቴስት በጣም ነው የምወደው እንትን ነው። ራሳችሁን ችሎታችሁን እንትን ቴስት የማድረግ ችሎታችሁን እያሳደጋችሁ ገንዘብ የምታገኙበት ነው። መላክ ምናምን አይጠበቅባችሁም ወደ ፓዮኒር። አንዴ ፓዮኒር ካስገባችሁ በኋላ ራሳቸው ቀን አላቸው፣ በወር 2 ቀን። ያ ቀን ሲደርስ ቀጥታ ይገባላችኋል ወደ ፓዮኒራችሁ ማለት ነው። ዩቴስትን እዩት፣ ሞክሩት። በጣም ምርጥ ነው፣ የምወደው እንትን ነው። አፕወርክ የታወቀ ነው። 3 ሪኮመንድ አድርጌያችኋለሁ። እነዛ ላይ ከሰራችሁ በኋላ ወዴት ትልካላችሁ? ወደ ፓዮኒር ትልካላችሁ። ለዛሬ ኦንላይን ጆብ ኢትዮጵያ ውስጥ መስራት ይቻላል። ይሄን $50 ላይ ለምሳሌ ዊዝድሮ ብዬ ቀጥታ ወደ ኢትዮጵያ ወደ ፈለኩት ባንክ ከፈለኩኝ በኤቲኤም መልክ ኤቲኤም እንዲልኩልኝ ማስተር ካርድ እንዲልኩልኝ ማድረግ እችላለሁ። ከፈለኩኝ ደግሞ ገንዘቡን ብቻ ወደ ኢትዮጵያ ባንኮች ልኬ መቀበል እችላለሁ ማለት ነው። ርዕሳችን ኢትዮጵያ ውስጥ ኦንላይን ጆብ እንዴት መስራት ይቻላል የሚለው ነበረ መሰለኝ። ነበረ። ኦንላይን ጆብ እንደዚህ መስራት ይቻላል። ፓዮኒር በጣም ጠቃሚ ነው። ለመጀመሪያ እንደነገርኳችሁ በፓዮኒር የሚከፍሉት 40% እንኳን የሚሞሉ አይመስለኝም። 40% ኦንላይን ጆቦች ናቸው። ግን የበለጠ በጣም ጠቃሚ የምንለው ፔፓል ነው። ፔፓል we have logged you in ፔፓል አማራጭ የሌለው 99% ኦንላይን ጆቦች የሚከፍሉ በፔፓል ነው። ፔፓል ሊኖረን ይገባል እላለሁ። ፔፓል ኢትዮጵያ ውስጥ ደግሞ ሊኖረን ይችላል፣ መንገድ አለው። ቀጣይ ቪዲዮ የምሰራው ፔፓል ቨሪፋይድ ፔፓል አካውንት እንደ ኢትዮጵያ ውስጥ ይኖረናል የሚለው ነው። አሁንም ልነግራችሁ እችላለሁ ግን እንዳይረዝምባችሁ ፈርቼ ነው። ቨሪፋይድ ፔፓል አካውንት ኢትዮጵያ ውስጥ እንዴት ይኖራል የሚለውን ቀጣይ እሰራለሁ። ኦንላይን ጆብ ኢትዮጵያ ውስጥ በዚህ መልኩ መስራት ይቻላል። እንዳትጠራጠሩ። ብዙ ሰዎች በሌላ እንደዚህ ኤክስ ዋይ ዜድ መኒ ምናምን በእንደዚህ አይነት ነገር ስለተሸወዱ ኦንላይን ጆብ የሚሰራ አይመስላቸውም። በኦንላይን ጆብ ገንዘብ እናገኛለን ብለን አያስቡም። ግን ኦንላይን ጆብ ላይ የምንከፈለው በዶላር ስለሆነ ኢትዮጵያ ውስጥ ያው በብር ስለሆነ ተቀጥረን እንኳን ኦንላይን ጆብ ላይ እንደምናገኘው የወር ገቢ ከዛ በላይ እናገኝ እንችላለን ብዬ አስባለሁ።
ስላያችሁ አመሰግናለሁ። ስላያችሁ ስለተከታተላችሁ አመሰግናለሁ። ቀጣይ ቪዲዮዎች ቨሪፋይድ ፔፓል አካውንት እንዴት ይኖረናል፣ ማስተር ካርድ ኢትዮጵያ ውስጥ እንዴት ይኖረናል፣ በኦንላይን ጆብ እንዴት ሰክሰስ መሆን እንችላለን የሚለውን እሰራለሁ። እንዳያመልጣችሁ። ሰብስክራይብ በተኗን ተጫኗት። አመሰግናለሁ እስካሁን ላደረግነው ቆይታ። ታንክስ። ኔክስት ታይም እንገናኝ። አመሰግናለሁ።